በዛሬ ቪዲዮ ላይ ፖስት በማረግ ብቻ እና ደግሞ አጠገብ ላጠገብ እዛ ፕላትፎርም ላይ ኢንጌጅ ስላደረግን ብቻ በተደጋጋሚ ተከፋይ የምንሆንበትን በጣም አስገራሚ የሆነ መንገድ ነው ይዤላችሁ ያመጣሁት። እናንተም ደግሞ ሲሪየስ ነኝ በኦላይን ገንዘብ ለመስራት ወይም ደግሞ ቀላል መንገድ በጣም ፈልጋለሁ ለምትሉ ሰዎች ይሄ ቪዲዮ በጣም ጠቃሚ ነው ብዬ አስባለሁ። እስከ መጨረሻው ድረስ መከታተላችሁ እንዳዘነጉ አብራችሁን ቆዩ። ሰላም ወዲ ያላዛሩ ብሸት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ አጠገብም ያለውን የደወል ምልክት በመንካት አዳዲስ ቪዲዮ ስለቅ ኖቲፋይ ትሆናላችሁ ማለት ነው። በዚህ ቻናል ላይ እንዴት ኢትዮጵያ ውስጥ ሆነን በኦንላይን መስራት እንደምንችል የተለያዩ ሶሻል ሚዲያ ቲፕ እና ትሪኮች እና ደግሞ ስኬታማ ሰዎችን ስኬት የምናጋራበት ቻናል ነው። እሺ ጋይስ ቅድም እንዳልኩት በዛሬ ቪዲዮ ላይ ፎቶ ፖስት በማረግ እና ደግሞ አጠገብ ላጠገብ እዛ የማሳያችሁ ዌብሳይት ላይ ኢንጌጅ ስላደረግን ብቻ በተደጋጋሚ ተከፋይ የምንሆንበትን በጣም አስገራሚ የሆነ መንገድ ነው ይዤላችሁ የመጣሁት። በቀጥታ ወደ ቪዲዮ እንገባለን። እሺ ጋይስ የሚከፍለን ዌብሳይት ሊብሪ ይባላል። ወደዚህ ዌብሳይት ለማምጣት ከፈለጋችሁ ከታች ከዚህ ዲስክሪፕሽን ታች ከዚህ ቪዲዮ ዲስክሪፕሽን ታች ሊንክ አስቀምጥላችኋለሁ። በሱ ሊንክ በመምጣት እዚህ ዌብሳይት ላይ ሳይን አፕ ማድረግ ትችላላችሁ። ከዚህ በፊት ደግሞ ስለዚህ ዌብሳይት በጣም አውርቻለሁ፣ ግን እንዳልኳችሁ ዛሬ ፎከስ የምናደርገው ፎቶ ፖስት በማድረግ ብቻ እንዴት አድርገን በዚህ ዌብሳይት ላይ ተከፋይ መሆን እንችላለን የሚለውን ነው በሰፊው ማሳያችሁ ማለት ነው ጋይስ። እና ይሄ ዌብሳይት ምንድነው የሚለውን አንድ ላይ እናያለን። አሁን እዚህ ጋር መጥቼ what is library exactly ይላል። እዚህ protocol an app a website or a company ይላልና እዚህ ጋር እንደምታዩት for most users ይላል library will be a place where they can find great videos, musics, ebooks and more ይላልና እዚህ ጋር እንደምታዩት የተለያዩ ቪዲዮ ሙዚኮች ኢቡኮች እና ደግሞ የተለያዩ አይነት የኢንተርቴይንመንት የሚሆኑ ነገሮች እዚህ ፕላትፎርም ላይ እናገኛለን ማለት ነው። እና እንዳልኳችሁ ጋይስ እዚህ ዌብሳይት ላይ ኢንጌጅ ስላደረግን ብቻ ማለት እዚህ ዌብሳይት ላይ ስለተገኘን ብቻ ተከፋይ እንሆናለን ማለት ነው። እና ብዙ ሰው እዚህ ዌብሳይት ላይ ሪዋርዱ አክቲቬት አይሆንልንም ይላል። ሪዋርዱ ማለት እዚህ ጋር ይሄኛው አይከን ነክቼ እዚህ ጋር ሪዋርድስ የሚለውን ስነካው በዚህ ዌብሳይት ላይ ተከፋይ የምንሆንበትን አንዳንድ ነገሮች አሳያችኋለሁ ማለት ነው። እና ለኢትዮጵያ ብዙ ሰው አክቲቬት አልሆነም ይላሉና እዚህ ጋር እንደምታዩት እኔ 419.64 ኤልቢሲ አግኝቻለሁ ማለት ነው። ኤልቢሲ ማለት ምን ማለት ነው ብላችሁ በጣም ግራ ልትጋቡ ትችላላችሁ። ኤልቢሲ ማለት አንድ የክሪፕቶ ከረንሲ አይነት ነው። በኤልቢሲ ነው ተከፋይ የምንሆነው ማለት ነው። ያን ኤልቢሲ ደግሞ እንደፈለግን ወደ ተለያዩ አይነት ክሪፕቶ ከረንሲዎች ማስለወጥ እንችላለን። ወደ ቢትኮይን፣ ወደ ሊትኮይን፣ ወደ ተለያዩ አይነት ክሪፕቶ ከረንሲዎች ኤክስቼንጅ በማድረግ ወይም ደግሞ ወደ ዶላር አስለውጠን ቀጥታ ወደ ባንክ አካውንታችንን ይሄን ኤልቢሲ ማስላክ እንችላለን ማለት ነው ጋይስ። እና እዚህ ጋር እንደምታዩት አሁን እዚህ ጋር ገብነክቼ ሪዋርድ የሚለውን ስነካው ነው ወደዚህ የመጣው። ይሄ የሪዋርድ ሴክሽኖቹ ነው ማለት ነው። እና ጋይስ እዚህ ፕላትፎርም ላይ ስለተገኘን ብቻ በኤልቢሲ በክሪፕቶ ከረንሲ ይከፍለናል ማለት ነው። አስዩት ጋይስ ከዚህ በላይ ምንም ቀላል መንገድ አለ ብዬ አላስብም። እና እዚህ ጋር እንደምታዩት ቪው ማስተር ሌቭል 6 ላይ አሁን እዚህ ጋር ሌቭል 6 ላይ ደርሻለሁ ማለት ነው። እናንተ አዲስ ከሆናችሁ ከሌቭል 1 ነው የምንጀምሩት ማለት ነው። እና እዚህ ጋር እንደምታዩት watch content and earn more credits for each level unlocked ይላል። አሁን እዚህ ጋር 2500 ቪው ላይ ስደርስ ማለት ነው 250 ኤልቢሲ earn አደርጋለሁ ማለት ነው። እና እዚህ ጋር እንደምታዩት ደግሞ ኢንቫይት ስታደርጉ 15 ኤልቢሲ ታገኛላችሁ ማለት ነው። አንድ ሰው በእናንተ ሪፈራል ሊንክ ኢንቫይት ስታደርጉ 15 ኤልቢሲ ታገኛላችሁ ማለት ነው። እና እዚህ ጋር ደግሞ እንደምታዩት convert creator L2 high 5 ይላል። እና እዚህ ጋር again following to earn this reward 5 validate followers needed for level 2 ይላል እዚህ ጋር። እና 5 ቫሊዴት የሆኑ ፎሎወርስ እናገኝ እዚህ ጋር 3 ኤልቢሲ ክላም ማድረግ እንችላለን ማለት ነው። አስቡት ጋይስ በጣም ደስ የሚል ነገር ነውና እዚህ ጋር ደግሞ እንዳልኳችሁ በየቀኑ ማለት ነው ዴሊ ዋች ሪዋርድ አለን እዚህ ጋር earn random rewards of at least 0.5 for watching anything at all ይላል። you can claim it in 10 hours and 60 minutes ይላልና እዚህ ጋር ከ10 ሰዓት በኋላ ይሄንን ክላም ማድረግ ይችላል ማለት ነው እዚህ ጋር። እና አስቡት ጋይስ እዚህ ዌብሳይት ላይ ገብታችሁ
ካላችሁ የተለያዩ ቪዲዮዎች የተለያዩ ፎቶዎች የተለያዩ ኢቡኮች ብቻ ኢንጌጅ ስታረጉ ማለት ነው ዴይሊ ዋች ሪዋርድ ይከፈለናል ማለት ነው አስቡት በየቀኑ ከ0.5 እስከ 50 ድረስ የሚሆን ኤልቢሲ ይከፈለናል ማለት ነው ጋይስ እና አስቡት በጣም ቀላል መንገድ ነው በኦንላይን ለመስራት ማለት ነው ጋይስ እና እዚህ ጋር እንደምታዩት ይሄንን ሪዋርድ ሴክሽን አክቲቬት ለማድረግ አንዳንድ መከተል ያለባችሁ ነገሮች አሉ አሁን እዚህ ጋር ገብቼ ሌላ አካውንት አለኝ እዚህ ጋር እንደምታዩት አሁን ይሄንን ነክቼ እዚህ ጋር ሪዋርድ የሚለውን ስነካው ሪዋርድ ሴክሽኑ አክቲቬት አልሆነም ማለት ነው ለዛ በጣም መርሳት የሌለባችሁ ነገር ሪዋርድ ሴክሽኑ አክቲቬት ካላረጋችሁ በጭራሽ ሊከፈላችሁ አይችልም ማለት ነው ጋይስ እዚህ ጋር እንደምታዩት ይሄኛው አዲስ አካውንት ያልኳችሁ አክቲቬትድ አልሆነም እዚህ ጋር እንደምታዩት ማለት ነው እነዚህ እዚህ ጋር ደብዝዝ ብሏል ደብዝዘዋል ማለት ነው እዚህ ጋር ግን መለስ ብዬ የኔ አካውንት ላይ እዚህ ጋር ስታዩት እነዚህ በጠቅላላ መነካት ይችላሉ ማለት ነው እዚህ ጋር እንደምታዩት ለዛ መነካት ይችላሉ ማለት ደግሞ አክቲቬትድ ሆኗል ማለት ነው እነዚህ ማለት ነው ለዛ እናንተም ደግሞ እዚህ ላይ መጀመሪያ እንደመጣችሁ አክቲቬት ማድረግ አለባችሁ ማለት ነው እዚህ ጋር አንሎክ ሪዋርድ የሚላለ አንሎክ ሪዋርድ የሚለውን ትነኩታላችሁ ማለት ነው እዚህ ጋር እንደምታዩት ቬሪፋይ ቱ earn ይላል ቬሪፋይ accounts are eligible to earn libre credits for views ይላል watching and reposting content share invite links etc ይላል verifying also help us keep the libre community safe too ይላል እና እዚህ ጋር እንደምታዩት በብዙ አይነት መንገድ verify መሆን ታችላላችሁ ማለት ነው እዚህ ጋር verify በፎን ነምበር ይላል verify credit card ይላል verify via chat ይላል እና እዚህ ጋር አንድ በጣም እንድትጠነቀቁ የምፈልገው ነገር አለ ጋይስ እና እዚህ ጋር ጋይስ verify via text ብንለው ማለት ነው ለኛ ሀገር ለምን እንደሆነ አላቅም verify አያረጉትም ማለት ነው ለዛ እኔ ግን ወደዚህ ፕላትፎርም ስመጣ verify ያለኩበት ነገር እዚህ ጋር እንደምትዩት verify via chat ይላል moderator can approve you within our discord server please review the instruction within rewards approval carefully ይላል እና እዚህ ጋር እንደምትዩት you will be asked to provide proof of identity ይላል እና ጋይስ እዚህ ጋር join libre chat ብላችሁ ከዛ ወደ discord chat ይወስዳችኋል ማለት ነው እና እዛ ጋር discord chat ጋር ከየሆነ ከሊብሬ ሰፖርት ቲም ጋር ነው የምታወሩት ማለት ነው እና ከሊብሬ ሰፖርት ቲም ጋር ስትወሩ ፕሩፍ አምጡ ሊሏችሁ ይችላሉ ለምሳሌ ሰው መሆናችሁን ነው እንዲያውቁ የሚፈልጉ ማለት ነው እናንተ እና ደግሞ ካሜራ ለመሆናችሁ የሆነተኛ ተጠቃሚ እዚህ ፕላትፎርም ላይ ተጠቃሚ መሆናችሁን ለማረጋገጥ ነው እዚህ ጋር verify በዲስኮርድ ቻት verify የሚያደርጓችሁ ማለት ነው ለዛ እኔ verify ሲደረግ ዩቲዩብ ቻናል አለኝ ምናምን ብዬ ነው verify ተደረኩት እናንተም ግን ማለት ያለባችሁ ነገር እዚህ ጋር እንዳልኳችሁ በፎን ቬሪፊኬሽን እዚህ ጋር ፎን ነምበር via text message verify ማድረግ ስለማንችል ነው በዚህ በዲስኮርድ ቻት verify ለማድረግ የፈለኩት ብላችሁ እንዳልኳችሁ ለሰፖርት ቲማችሁ ሊብሬ ሰፖርት ቲም ተነግሯችኋላችሁ ከዛ ወዲያውኑ verify ያደርጓችኋል ማለት ነው ለዛ የሚጠይቋችሁ ነገር ደግሞ ካላችሁ የሶሻል ሚዲያዎችን ስጡ ምናምን ሊሏችሁ ይችላል እነሱንም አንዳንድ ኢንፎርሜሽኖች በማስገባት verify መሆን ይችላልላችሁ ምንም የሚከብድ ነገር የለም ማለት ነው ለዛ እንዳልኳችሁ verify መሆን ካልቻላችሁ እዚህ ጋር እንዳሳየዋችሁ ማለት ነው ክሬዲት earn ልታረጓችሁ ማለት ነው ክሬዲት earn ካላረጋችሁ ደግሞ ገንዘብ መስራታችሁን በዚህ ፕላትፎርም ማለት ለዛ በጣም ደጋግሜ መናገር የምፈልገው እዚህ ጋር በፎን ቬሪፊኬሽን ስለማይሰራ እዚህ ጋር ዝቅ ብላችሁ verify via chat ብላችሁ join libre chat ብላችሁ ወዲያውኑ እንዳልኳችሁ አንዳንድ ጥያቄዎች ይጠይቋችኋል ከዛ በኋላ እነሱን ጥያቄ በስነ ስርዓት በመመለስ ወዲያውኑ verify መሆን ትችላላችሁ ማለት ለዛ ምንም የሚከብድ ነገር የለም ማለት ነው እና ደግሞ አንድ መናገር የምፈልገው ነገር ጋይስ ዩቲዩበር ሆናችሁ ወይም ደግሞ በዩቲዩብ ኮንቴንት ክሬት የምታደርጉ ከሆነ ዩቲዩብ አካውንታችሁን ከዚህ ፕላትፎርም ጋር ሳይንክ በማድረግ አሁን እዚህ ጋር እንደምታዩት ይሄ የዩቲዩብ አካውንቴ ሎጎ ነው ራሱ እዚህ ጋር እንደምታዩት ከዚህ ፕላትፎርም ጋር ሳይንክ አድርጌዋለሁ ማለት ነው ሳይንክ አረኩት ማለት እዚህ ጋር ወዲያውኑ ከዩቲዩብ ስለቅ እዚህ ፕላትፎርም ላይ መጥቼ መልቀቅ አይጠበቅብኝም ማለት ነው ስለተገናኘ እዛ ዩቲዩብ ላይ ስለቅ ወደዚህ መጥቶ እዚሁ ላይ አፕሎድ ያደርግልኛል ካለምንም አውቶማቲካሊ ማለት ካለምንም እንትን ማለት ነው ጋይስ ለዛ እዚህ ጋር እናንተም ኮንቴንት ክሬተር ከሆናችሁ እንዳልኳችሁ ሳይንክ ማድረግ ትችላላችሁ ማለት ነው ዩቲዩባችሁን ከዚህ ከሊብሬ ከሚባለው አካውንት ጋር ማለት ነው ጋይስ አሁን ጋይስ ቅድም እንዳልኳችሁ ፎቶ ፖስት በማድረግ ደግሞ በተጨማሪ እንዳልኳችሁ ቅድም እዚህ ፕላትፎርም ላይ ኢንጌጅ ስላደረጋችሁ ብቻ ብዙ አይነት ሪዋርዶች ይሰጣችኋል ግን አጠገብ ላጠገብ ደግሞ እዚህ ጋር እኔ ኮንቴንት ክሬት በማድረገው ብቻ የሆነ ሰው ቪው ሲያደርግልኝ እዚህ ጋር ግን ከቼ ላሳያችሁ ይችላል እዚህ ጋር የሆነ ሰው ቪው ሲያደርግልኝ እና ደግሞ የሆነ ሰው ፎሎ ሲያደርግኝ እኔ ተከፋይ ሆናለሁ ማለት ነው አስቡት ጋይስ ከዚህ በላይ ምንም ቀላል መንገድ የለም አሁን እዚህ ጋር
እንደምታዩት ይሄ ዩቲዩብ ቪዲዮዎቼ ላይ ዩቲዩብ አካውንቴ ላይ ያሉ ቪዲዮዎች ናቸው በጠቅላላ እዚህ ጋር እንደምታዩቸው ማለት ነው ጋይስ እና እዚህ ጋር የሆነ ሰው ገብቶ ቪው ሲያደርገኝ እኔ እንደ ዩቲዩብ ተከፋይ እሆናለሁ ማለት ነው ጋይስ ለዛ በጣም የሚገርም ነው እና ቀደም እንዳልኳችሁ ደግሞ ፎቶ ፖስት በማረግም ደግሞ እዚህ ፕላትፎርም ላይ ፎቶ ብቻ አይደለም የተለያዩ ኮንቴንቶች ክሬት በማረግም ተከፋይ መሆን ትችላላችሁ ማለት ነው ግን እኔ ዘኤዚስት ወይ ቀላል መንገድ አሳየን ስላላችሁኝ ፎቶ ፖስት በማረግ እንዴት ተከፋይ እንደምንሆን አሳያችኋለሁ ማለት ነው ጋይስ ለዛ እዚህ ጋር ተመጡና ኒው ቻናል የሚለውን ትነኩታላችሁ ማለት ነው ከዛ ኒው ቻናል የሚለውን ስትነኩት እዚህ ጋር አንዳንድ ኢንፎርሜሽኖች ይጠይቋችኋል ማለት ነው እዚህ ጋር የቻናላችሁን ኔም እዚህ ጋር ጻፉ ይላል እና የቻናላችሁ ኔም የተለያዩ ነገሮች ነው ይችላል ኔቸር ሊሆን ይችላል ብዙ አይነት ነገር ሊሆን ይችላል አሁን ለምሳሌ ከተቀራራቢ ከምትወስዱት ከፎቶ ፖስት ከምታረጉት ጋር ተቀራራቢ አይነት ስም መስጠት ትችላላችሁ ማለት ነው እና ግን እንዳልኳችሁ እዚህ ጋር እዚህ ፕላትፎርም ላይ ፎቶ ፖስት በማረግ ብቻም አይደለም እንዳልኳችሁ የተለያዩ አይነት ኮንቴንቶች ክሬት በማረግ የተለያዩ አይነት ዜናዎች ሊሆን ይችላሉ ብቻ አሪፍ ኮንቴንት ክሬት በማረግ በተደጋጋሚ ተከፋይ መሆን ይችላላችሁ ማለት ነው ጋይስ ግን እኔ ቀላሉ መንገድ ላሳያችሁ ብዬ ነው ጋይስ እና እዚህ ጋር እንደምታዩት ኔቸር ብላችሁ ስም መስጠት ትችላላችሁ እዚህ ጋር ታይትል መስጠት ትችላላችሁ ዲስክሪፕሽን ደግሞ ስለ ቻናላችሁ እዚህ ጋር መስጠት ትችላላችሁ ማለት ነው ጋይስ እዚህ ጋር እኔ አዲስ ቻናል ክሬት ማድረግ ስለማልፈልግ ጀስት እናንተ እዚህ ጋር ክሬት ታረጋላችሁ ማለት ነው እና በጣም ደግሞ ግራ ልትጋቡ ይችላላችሁ ፎቶ ኬት ልናመጣ እንችላለን ብላችሁ በጣም ግራ ልትጋቡ ይችላላችሁ ግን ከዚህ በፊት ደግሞ ተናግሬያለሁ ጋይስ ከዚህ በፊት አንድ ቪዲዮ ሰርቻለሁ ስለዚህ ዌብሳይት epixabe.com የሚባለው ዌብሳይት እዚህ ጋር እንደምታዩት ስታኒንግ ፍሪ ኢሜጅ ኤንድ ሮያሊቲ ፍሪ ስቶክስ ይላልና እዚህ ዌብሳይት ላይ ማለት ነው የተለያዩ አይነት ኢሜጆች ቪዲዮዎች ሊሆን ይችላሉ ኢሉስትሬሽኖች ሊሆን ይችላሉ ጋይስ እና እነዚህ ያልኳችሁ ቪዲዮዎች ኢሉስትሬሽኖች ወይም ደግሞ ኢሜጆች ካለ ምንም ኮፒራይት እንደራሳችን አርገን የፈለግነው የተለያዩ አይነት ፕላትፎርም ላይ ብንጠቀም ኮፒራይት ስትራይክ አይመጣብንም ማለት ነው ጋይስ እና በጣም ደስ ይላል እዚህ ጋር ሃይ በጣም ሃይ ኳሊቲ የሆኑ ኢሜጆች ናቸው አሁን እዚህ ጋር እንደምታዩት ጽድት ያሉ ኢሜጆች እንደራሳችን ኦን አርገን ካለ ምንም ኮፒራይት የተለያዩ አይነት ፕላትፎርሞች ፖስት በማድረግ ምንም አይነት ኮፒራይት ወደ ክስ ምናምን አይሄድብንም ማለት ነው ጋይስ እና እዚህ ጋር እንደምታዩት ከዚህ ጋር መተን የተለያዩ አይነት ፎቶዎች በመምረጥ ከዛ በኋላ ዳውንሎድ በማድረግ እንዳልኳችሁ ደግሞ ምንም አይነት ነገር አንከሰስም ወይም ደግሞ መብቱ ተሰጥቶናል እንደፈለግን አድርገን እነዚህ ኢሜጆች ለመጠቀም ከዛ እዚህ ጋር ሊብሬ የሚባለው ፕላትፎርም ላይ እንዳልኳችሁ ቻናላችሁን ክሬት በማድረግ ከዛ ከዚህ ዳውንሎድ በማድረግ እዚህ ላይ የመጣችሁ በቀን 3 4 ፖስት ማድረግ ነው ጋይስ እና እዚህ ጋር እንትስትሉ አሁን ለምሳሌ እዚህ ጋር ቢዩቲፉል ገርል ማለት ይችላልላችሁ እዚህ ጋር ቢዩቲፉል ኔቸር ምናምን ይያላችሁ በቃ ጀስት ክሬቲቭ የሆናችሁ አውትሳይድ ዘ ቦክስ በማሰብ እዚህ ፕላትፎርም ላይ በመምጣት ፖስት በማድረግ ከዛ የሆነ ሰው ደግሞ እንዳልኳችሁ ቪው ሲያደርግላችሁ ማለት በኤልቢሲ ተከፋይ ትሆናላችሁ ማለት ነው ጋይስ እና በጣም የሚገርም ፕላትፎርም ነው ይሄ ሊብሪ የሚባለው ፕላትፎርም ማለት ነው እና እዚህ ጋር አሁን እንደምታዩት ቀደም እንዳልኩት ወደ 419.6 ምናምን አርን አርግ ያለው ማለት ነው እስካሁን ማለትና ከዚህ በፊት ደግሞ ዊዝድሮ ያረኩት አለ ጋይስ አሁን በቅርብ የሰራሁት ነው ጋይስ እና ምንም ነገር ሳታረጉ ከፈለጋችሁ ደግሞ ቀደም እንዳሳየዋችሁ ከዚህ ጋር ፎቶን ፖስት ሳታረጉ ኮንቴንትም ክሬት ሳታረጉ እንዳልኳችሁ እዚህ ፕላትፎርም ላይ ብቻ ኢንጌጅ በማድረግ ስለተገኛችሁ ብቻ ማለት ነው የተለያዩ አይነት ሪዋርዶችን ማግኘት ይችላልላችሁ ከዛ በኋላ ሪዋርድ ስታረጉት ኤክስቼንጅ ማድረግ ይችላልላችሁ ማለት ነው እናንተ ደግሞ በጣም ግራ ልትጋቡ ይችላልላችሁ እንዴት አድርጌ ነው ይሄንን ኤልቢሲ ኤክስቼንጅ ማድረግ ምችለው ብላችሁ ግን ከዚህ በፊት ደግሞ ብዙ ቪዲዮ ሰርቻለሁ የተለያዩ ክሪፕቶ ዋሌቶች እንዴት አድርገን እነዛ ክሪፕቶ ዋሌቶችን ጆይን ማድረግ እንችላለን ከዛ በኋላ ጆይን ካረግን በኋላ እንዴት አድርገን ወደ ዶላር ኤክስቼንጅ ማድረግ የምንችለው የሚለው ቪዲዮ ሰርቻላችኋለሁ እሱን ቪዲዮ ደግሞ ሊንኩን ከዚህ ቪዲዮ ዲስክሪፕሽን እታች አስቀምጥላችኋለሁ ወደሱ ቪዲዮ በመሄድ ዋሌት በመክፈት ከዛ በኋላ ከዚህ እርን የምታረጉትን እዛ ዋሌት ላይ እንትን በማለት ከዛ ገንዘቡን ኢንካሽ ማስለወጥ ትችላላችሁ ማለት ነው ጋይስ እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል ጋይስ እና ይሄን ፕላትፎርም ተጠቀሙበት ብዬ ነው ማስበው እና ጆይን ማድረግ ከፈለጋችሁ ደግሞ ወደዚህ ፕላትፎርም ሊንክ ከታች አስቀምጥላችኋለሁ በሱ ሊንክ ገብታችሁ መመዝገብ ትችላላችሁ ማለት ነው ጋይስ